በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ ሆይ ያለ አንተ ማንም የለኝምና በዚህ ስፍራ ብቻዬን መሆኔን ተመልክታ አትራቀኝ። በብቸኝነት ከሚመጣ ጭንቀት፣ ፍርሃትና ድንጋጤ ጠብቀኝ። በዚህ አዲስ ስፍራ አብሮኝ ከሚኖሩ ወገኖችና ባዕዳን ጋር በፍቅር እንድኖር አድርገኝ። በእንግድነቴ ወራት ከማንና ከምን ጋር እንደማሳልፍ አላውቅምና በጎ ሰዎችን ስጠኝ። እኔም ለሰዎች ሁሉ በጎ እንደሆነ አድርገኝ። እንግዳ መሆኔን አይቶ ማንም በክፉ እንዳይመለከተኝ፣ ጥቃትም እንዳያደርስብኝ ጠብቀኝ። ከሰው ሁሉ ጋር በሚኖረኝ ኅብረትና አብሮነት በአንተ በጌታዬ ፍቅር ላይ የተመሠረተ ይሁን። አንተን የሚያስረሳኝ ከፍቅርህም የሚያርቀኝ አንዳች ነገር አይግጠመኝ። ጌታ ሆይ በዚህ ስፍራ በወሰንከው ቆይታዬ ዘመን ሁሉ አንተን ሰማያዊ አባቴን ታምኜ የመጣሁበትን ዓላማ በአግባቡ እንድፈጽም እርዳኝ። የዓላማ ሰውም አድርገኝ። ቸር እረኛዬ አንተ ነህና በመልካሙ መስክ በለመለመ ስፍራ ብቻ ሳይሆን በሞትና በሸለቆ ውስጥም በጽናት እንድወጣ ጸጋህን አብዛልኝ። ሰለስቱ ደቂቅን በባቢሎን ያጸናክ፣ ዳንኤልን ከአሕዛብ ማዕድ ራሱን እንዲለይ ያበረታክ፣ በብልጥግናው ስም ፊት ሞገስን ያደረክለት፣ ነህምያን የንጉሡን ማኅተም የሰጠኸው፣ አስቴርን በሱሳ ግንብ ያከበርሃት፣ ለወገኖቿም ቤዛ እንድትሆን ያበቃሃት፣ ኑኃሚንን ቃርሚያዋን ያበዛህ፣ እኔ ልጅህንም ሳትንቅ በዚህ አዲስ ስፍራ ለእነርሱ ያደረግከውን ቸርነት አድርግልኝ ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የማታ ልመና የደከሙ ሁሉ ያርፉ ዘንድ በአምላካዊ ምሕረት ምድርን በጨለማ መጋረጃ የምትጋርድ ኃያል አባት ሆይ በዚህ ሌሊት እናርፍ ዘንድ በሰጠህን ምሽት ሰላማዊ ረፍትን መልካም መኝታን ትሰጠን ዘንድ እንለምንሃለን። ሰማያት ክብርህን፣ ምድርም ጥበብህን፣ ባሕርም ኃያልነትህን፣ ከዋክብትም ሥራህን የሚመሰክሩልህ አባት ሆይ በዚህ ምሽት ክብር፣ ከፍታም፣ ኃይል፣ ጌትነትና ታላቅነት ለአንተ ይሁን። ጌታ ሆይ እንቅልፍ የሞት ምሳሌ ነውና ሁለንተናዬን ለአንተ አደራ ሰጣለሁ። ቅዱስ አምላክ ሆይ እኔ ባሪያ የመንግሥትህን መምጣት ዘንግቼ በምድራዊ ነገር በመባዘን በከንቱ እየተጨነቁ ባለሁበት በዚህ ጊዜ በጨለማው ዕድሜ እንዳልጠራ የንስሐን ጊዜ ስጠኝ። ቀኑ በጨለመ ጊዜ አንተ ሙሽራዬን የምቀበልበት መብራቴን እንዳይጠፋ የመምጣትህን ምልክት እንድለይ ሕግህንም እንድፈጽም የቀኑን ክፋት የዘመኑን መፍጠን እንዳስተውል አድርገኝ። ቸር አባት ሆይ በዚህ ሌሊት ከኔ ጋር ያሉትን ሁሉ ባርካቸው። ከሚያስፈራ የሌሊት ድንጋጤ ከዘራፊና ከነፍሰ ገዳይም ጠብቀኝ። የታመሙ ቢኖሩ ማራቸው፣ ያዘኑትን አጽናና፣ የታሰሩትን የሚፈቱ በጠላት ወጥመድ ተጠልፈው በኑፋቄ በክህደት በጥንቆላና በሟርት በድፍረት ኃጢአት የሚዋትቱን ሁሉ መልሳቸው። ግድ የለሾችን ከእንቅልፋቸው አንቃቸው። እናትና አባት የሌላቸውን አስብ፣
ባልቴቱን ጎብኝ፣ የወደቁትን አንሳ፣ የታመሙትንም ፈውስ። በዚህ ምሽት ወደ አንተ የሚጠሩትንም እረፍትን አድርግላቸው። ቀኑን ሁሉ ለመንግሥት ወንጌል የደከሙትን ባርካቸው። የመላእክትን ጥበቃ በዚህ ሌሊት ከእኔ ጋር ይሁን። እኔን ሊያጠቃኝ የሚያሰረውን ሁሉ ይገሰጹ። የጥፋት መረቡን በዚህ ቤት ላይ ሊዘረጋ የሚዘጋጀውን የመናፍስት ኃይል ያድክሙት። የታወከ ሌሊት እንዲሆን የሚያደባውን የጠላትን ምኞት ከንቱ ያድርጉት። ስም ይጠብቀን ከለላና ጥላ ሆኖ ለማለዳው ብርሃን በሰላም ያበቃን ዘንድ ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።